ሰላም ጤና ይስጥልኝ ውድ የዚህ ዩቲዩብ ቻናል ተከታዮች እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። ላለሁ እንግዲህ እንኳን ደህና መጣችሁ። ዛሬም ተመልሼ መጥቻለሁ። እንግዲህ በባለፈውም የተለያዩ ጥያቄዎችን ከዛሬ በፊት የወጡ ጥያቄዎችን ለእናንተ ሳቀርብ ቆይቻለሁ። ዛሬም በተመሳሳይ መልኩ ተመልሼ መጥቻለሁ ማለት ነው። ስለዚህ ይሄ ጥያቄ አሁንም ቀጣይነት አለው። እኔ ቪዲዮ ስለቅ ለእናንተ ሁሌም እንዲደርሳችሁ በኖቲፊኬሽን መልክ እንዲደርሳችሁ ሳብስክራይብ ማድረጋችሁ እንዳትረሱ። ከዛም ቀጠል የዶል ምልክት አለች፣ እሷን መንካት አለባችሁ። ያ ማለት እኔ ቪዲዮ በለቀ ቁጥር ለእናንተም ሁሌ በኖቲፊኬሽን መልክ ያሳውቃችኋል ማለት ነው። ጠቀሜታው እሱ ነው። ስለዚህ ሳብስክራይብ ያደረጋችሁ እናመሰግናለን። ያው 1000 ሳብስክራይብ እና ከዛም በላይ ሞልተናል። እንግዲህ በእናንተ አጋዥነት ማለት ነው። በዚሁ አጋጣሚ አመሰግናለሁ። የምስጋና ጊዜ በሌላ ጊዜ የማቀርብ ቢሆንም ዛሬ ለየት ባለ ጥያቄ ነው ይዤላቸው የመጣው። ከዛ በፊት ግን ከዛሬ በፊት የተለቁ ቪዲዮዎች አሉ፣ እነዛን ይዋቸው፣ እነሱን በደንብ ማየት አለባችሁ። ዛሬ ይዤላቸው የመጣው እንግዲህ ባንክ ሪኮንሲሌሽን የሚል ነው። እሱን ነው ማሳያችሁ ማለት ነው። እሱን በደንብ ከመጀመሪያው እስከ መጨረሻው ተከታተሉት፣ በጣም ይጠቅማችኋል። ስለዚህ ይሄ ፓርት ዋን እና በፓርት ቱ እያለ ይቀጥላል። ከዛሬ በፊት የተለቀቁትን በደንብ ይዋቸው፣ ኮሜንት ጻፉ፣ እንደተለመደው ማስታወሻችሁን ያዙ። ቪዲዮውን እንቀጥላለን ማለት ነው። መልካም ጊዜ ይሁንላችሁ። መልካም ፈተና።